ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ከፕራይም ሚዲያ ፕራይም ወቅታዊ ዝግጅት አሁን ተጀምሯል። በዛሬው የፕራይም ወቅታዊ ዝግጅታችን ቆይታ የምናደርግበት ርዕሰ ጉዳይ ሀገራችን ስድስተኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ ያለችበት ጊዜ ከመሆኑ ጋር በተገናኘ ምርጫና ሰላም የሚለውን ጉዳይ እናነሳለን። በተለይም ከሰላም ግንባታ መርሆች አንጻር በምርጫ ወቅት ሊኖር ስለሚገባው የሰላም ሁኔታ መደረግ ስላለባቸው ጉዳዮች ቆይታ እናደርጋለን ከእንግዳ ጋር። እንግዳችን አቶ ብሩክ ከበደ ይባላሉ። በዓለም አቀፉ የበጎ አድራጎት ድርጅት ውስጥ ወርልድ ቪዥን ነው የሚሰሩት። ደቡብ ሱዳን ላይ ነው ስራቸውንም የሚያከናውኑት። ከሰላም ጋር በተገናኘ በርካታ የስራ ልምድ አላቸውና ለዚህ ርዕሰ ጉዳይ እንግዳ አድርገን ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን። ጥሩ ጊዜ ይሁንላችሁ። አቶ ብሩክ እንኳን ወደ ፕራይም ወቅታዊ በደህና መጣ። በቅድሚያ አመሰግናለሁ። መልካም። እንግዲህ ቀደም ሲል እንዳስተዋወቅኩትኝ በሰላም ግንባታ ዙሪያ በተለይም አሁን ከፊታችን ያለውን ሀገራዊ ምርጫ አስታከን አንዳንድ ነጥቦችን አንስተን ነው የምንወያየው። በነገራችን ላይ ተመልካቾች፣ አቶ ብሩክ እዚህ ያሉት የራሳቸውን ሀሳብና አቋም ለማንጸባረቅ ነው በጥያቄዎቻችን ላይ እንጂ የድርጅታቸውን የወርልድ ቪዥንን አቋም አይወክልም እዚህ የሚያንጸባርቁት ነገር። ይህንን አስቀድመን ማንሳት እንፈልጋለን። አሁን ወደ ውይይታችን መግባት እንችላለን። አስቀድመን ለመግቢያ ያህል እስቲ የሰላም ግንባታ እሴቶችና አስፈላጊነት ከሚለው ነጥብ እንጀምር። ኦኬ፣ እሺ፣ አመሰግናለሁ። ሰላም ለሰው ልጅ ህልውና በጣም አስፈላጊ እንደሆነ ማንም ሰው ያውቃል። እኛም እንደ ሀገር እንደ ማህበረሰብ ስለ ሰላም ብዙ ሰምተናል። ይሁን እንጂ ስለ ሰላም በሰማነው ልክ ለሰላምና ለሰላም ግንባታ የሰጠነው እና አሁንም እየሰጠነው ያለነው ግምት በጣም ዝቅተኛ እንደሆነ አስባለሁ። በተለይ ሰላም የሚለው ከቃል በላይ በጣም ጠንካራና ተከታታይ የሰላም ግንባታ ስራ እና የህብረተሰቡን ተሳትፎ የሚጠይቅ በጣም ልንንከባከበው የሚገባ እጅግ እንቁ የሆነ ሀብታችን ነው። እንግዲህ በተለይ ደቡብ ሱዳን እኔ በቅርብ አውቃለሁኝ እዛ ስለምሰራ የሰላም እጦት ባስከተለው ምክንያት ባለፉት አመታት አገሪቷ የተለያዩ የፖለቲካዊ ኢኮኖሚያዊና ማህበራዊ ቀውሶችን አስተናግዳለች። ከዛም የተነሳ የተገነዘብኩት ነገር ሰላም በጣም እጅግ ውድ የሆነ ነገርና እኛም እንደ ሀገር ስለ ሰላም ሁሌም መጨነቅና ስለ ሰላም ብዙ ስራ መስራት እንዳለብን ተገንዝቤያለሁ። ብዙ ጊዜ ያው የሰዎች መፈናቀል፣ የተለያዩ ጥቃቶች፣ የቤተሰብ መበተን፣ ተስፋ ቆርጦ ስለ ወደፊት አለማሰብ፣ እነኚህ ሁሉ ከሰላም እጦት ጋር ተያይዞ የሚመጡ ውጤቶች ናቸው። እንግዲህ እንደ ሀገር ውስጣዊ ሰላማችንን ካልጠበቅን ለተለያየ የውጭ ኃይሎችን በር እንከፍታለን እና ሰላም በጣም ውድ እንደሆነ ገብቶን ትልቅ ዋጋ ልንሰጠውና ብዙ ስራ መስራት ይኖርብናል ማለት ነው። እንግዲህ ሰላም አለ ስንል ምንም አይነት ግጭት ወይ አለመግባባት የለም ማለት አይደለም። ነገር ግን እነኛን ግጭቶችና አለመግባባቶችን ቶሎ ብሎ ለይቶ መንስኤዎቻቸውን ለይቶ አፋጣኝ መፍትሄ መስጠት ያስፈልጋል ማለት ነው። በተለይ እነኛ ግጭቶችና አለመግባባቶች ሳይከሰቱ የህብረተሰቡን አንዳንድ ስጋቶችን ቀድሞ በመረዳት የሰላም ግንባታ ስራ በመስራት መከላከል ይቻላል። እንግዲህ ከዚህ ጋር ተያይዞ ምናልባት ልናወራ የምንችለው ሰላም ግንባታ ስንል ብዙ ጊዜ ስለ ሰላም ግንባታ እናወራለን። አንዳንድ ምንም ፕሪንሲፕሎችን እንደው ብናነሳ ሰላም ግንባታ ስራ ስንሰራ አንደኛ ከታች ጀምሮ ህብረተሰቡን በሂደቱ ማሳተፍ ያስፈልጋል። ምክንያቱም ህብረተሰቡ ሂደቱን በባለቤትነት ሊመራው ይገባል እንጂ ከሆነ ቦታ ሀሳቡን አምጥተን ልንጭንባቸው እንደማይገባ ይህን ልብንልን ይገባል። ከዚህ ጋር ተያይዞ በፕሮሰሱ ትልቅ የሆነ መተማመንን መፍጠር ያስፈልጋል። ምክንያቱም እምነት ካልተጣለበት የተፈለገውን ግብ መምታት ስለማይቻል ያንንም እንደዚሁ ግምት ውስጥ ማስገባት ያስፈልጋል። ከዚህ ጋር ተያይዞ መረሳት የሌለበት ጉዳይ ስለ ሰላም ግንባታ ስናወራ ለተወሰነ ግሩፕ የምንተው ጉዳይ አይደለም። ሁሉንም ያካተተ ማንንም ያላገለለ
ኢንክሉሲቭ የሆነ ፕሮሰስ መሆን አለበት ማለት ነው። ይሄንን ካደረግን መፍትሄውም ዘላቂ ነው የሚሆነው ማለት ነው። የተገለሉ ቡድኖች ደግሞ በዚህ ፕሮሰስ ውስጥ ያው ሌላ ችግር ሊፈጥሩ ስለሚችሉ ማለት ነው እና ኢንክሉሲቭ የሆነ ፕሮሰስ መሆን ይኖርበታል። እንግዲህ እነኚህ ዝም ብሎ በአጠቃላይ ስለ ሰላም አስፈላጊነትና ሰላም ግንባታን ስንሰራ ምን አይነት መሪዎች መከተል እንዳለብን ባጭሩ ለመግለጽ ነው እንጂ ሰላም ግንባታ በራሱ ሰፊ የሆነ ትንታኔ የሚፈልግ ጉዳይ ነው። መልካም። እንግዲህ እስቲ ከዚህ አሁን በተለይም በሰላም ፕሪንሲፕሎች በሰላም ግንባታ ፕሪንሲፕሎች ዙሪያ ካነሳቸው ነጥቦች አንጻር እኛ ሀገር ደግሞ በተለይም አጠቃላይ የሰላም ሁኔታው በቅርብ ዓመታት ውስጥ በይበልጥ ደግሞ ያለበት ሁኔታ ይታወቃልና ከዛ አንጻር ይህንንም ሁኔታ ለማሻሻል ደግሞ አንዳንድ የሚደረጉ ጥረቶች በተለያዩ መንግስትን ጨምሮ በተለያዩ አካላቶች ሲነሱ እንሰማለን ደጋግመን። እኛ ሀገር ያለውን ይህንን አጠቃላይ የሰላም እጦት ሁኔታ በተለይም በቅርብ ዓመታት ውስጥ የሰላም ግንባታውን እሱን ደግሞ ታክል ለማድረግ የእሱ ስራ እንደዚሁም አጠቃላይ ደግሞ ይህንን መመልከት የሚያስችሉን አቻ የሰላም እጦት የሚያደርሳቸው ኪሳራዎችን እንደዚሁም በሰላም ግንባታ ሂደቶች ደግሞ ወደ መደበኛ ሁኔታ ለመመለስ የሚደረጉ ጥረቶችን አንተ በቅርቡ በተለያዩ ክፍለ ዓለማት ያለውን ሁኔታ በስራ አጋጣሚ አይተሃል እና አቻ ማሳያዎችን እናንሳ ብንል እስቲ ኢትዮጵያ ካለችበት ነባራዊ ሁኔታ ሌሰኖችን መውሰድ የሚያስችለው አቻ ማሳያ የትኛው ነው ማለት እንችላለን ከኛ ሀገር ሁኔታ አንጻር? ኦኬ፣ ያው እንደሚታወቀው እንግዲህ የሰላም እጦት በተለያዩ ሀገሮች ላይ ትልቅ አሉታዊ ተጽዕኖ እንደፈጠረ እናውቃለን። በተለይ የተወሰኑ ምሳሌዎችን ብንጠቅስ በሊቢያ፣ በሶሪያ፣ ሶማሊያ፣ በኢራቅ፣ እዚሁ በደቡብ ሱዳን እና በሌሎች ሀገሮች የሰላም እጦት እንዴት ሀገሮችን እንዳፈራረሰ ከዛም አልፎ በተለይ አንዳንዶቹ እንደ ሀገርም ለመቀጠል ህልውናቸው በጣም ችግር ውስጥ እንደገባ እናውቃለን ወይም ሰምተናል። በተለይ ሶሪያኖች ሀገራቸው ችግር ውስጥ ገብታ ኢትዮጵያ ውስጥ ስደተኞች ሆኖ መንገድ ላይ ህጻናቶችን ይዘው ይለምናሉ ብሎ ማንም አልገመተም አይደል? ከዚህ ጋር ተያይዞ በመጀመሪያ አካባቢ በመሐመድ ጋዳፊ ላይ ተቃውሞ ሲነሳ ሊቢያ እንደ ሀገር መንግስት አልባ ሆና የተለያዩ ሀያላን መንግስታት የፕሮክሲ ዋር ወይም የውክልና ጦርነት አውድማ ትሆናለች ብሎ ማንም አልገመተም። እነኚህ ክስተቶች የሚነግሩን ነገር አገሮች በጣም ተረጋግተዋል እንኳን ብለን ብናስብ ጦርነት ሲነሳ በአንድ ጊዜ ወደ አለመኖር እንደሚመጡ ነው የሚያሳየው። እነኚህ ለኛ ትልቅ የሆነ የማንቂያ ደውል ሊሆኑልን ይገባል ማለት ነው። ደቡብ ሱዳንንም እንደዚሁ ብንወስድ ለብዙ ዓመታት ከሱዳን ጋር ጦርነት ላይ ነበረች። ከዛን እንደ አውሮፓ አቆጣጠር በ2011 ራሷን ችላ ሀገር ሆነችና ሁለት ዓመት ውስጥ ነው ወደ አሁኑ ተመልሳ ወደ እርስ በርስ ጦርነት ገብታም እስካሁን ድረስ ያው የሰላም እጦት ችግር እያጋጠማት የሚገኘው። እንግዲህ ብዙ ምሳሌዎችን መጥቀስ ይቻላል፣ ግን ደቡብ ሱዳን ትንሽ ዘርዘር አድርገን ብናይ በዚህ በሰላም እጦት የተነሳ በደቡብ ሱዳን ውስጥ ብዙ ሰዎች በሚሊዮን የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅሎ የስደት ኑሮ እየገፉ ይገኛሉ። ሌሎችም እዛው ሀገር ውስጥ ከቀያቸው ተፈናቅሎ በመጠለያ ካምፕስ በተለይ ፕሮቴክሽን ኦፍ ሲቪሊያን የሚባሉ ሴንተር ውስጥ ነው የሚኖሩት። ብዙ ሰዎች ሞተዋል፣ ብዙዎች አካል ጉዳተኛ ሆነዋል፣ ሴቶች ተደፍረዋል። ህጻናት ከምግብ እጥረት አንጻር የተነሳ ቀንጭረዋል። የመሰረተ ልማት አውታሮች ወድመዋል። እንግዲህ አጠቃላይ እንደ ሀገር እና እንደ ህዝብ ትልቅ የሆነ ኢኮኖሚያዊ፣ ማይክራዊ እና የሞራል ኪሳራ ደርሶባቸዋል። አንዳንዶች ለመናገር እንኳን የሚሰቀጥጡ አይነት ጥቃቶችም ደርሰዋል። የመንግስት ተቋማት ፈርሶ አገልግሎት መስጠት አይችሉም። ወደ ታችኛው የመንግስት እርከን በተለይ በእኛ አጠራር ወረዳ ወደሚባለው ካውንቲ ነው የሚባለው እዛ ወደዛ ብትወርጂ የመንግስት መዋቅር ኦልሞስት ብዙም የለም። የህግ የበላይነት የለም። ሰዎች እንደፈለጉ በተለይ መሳሪያ የያዙ ሰዎች፣ ወጣቶች እንደፈለጉ ተነስቶ ትልቅ ጥፋቶችን ያደርሳሉ ማለት ነው እና ስለዚህ ወንጀሎች ይበራከታሉ። ይሄ ማለት እንደ ሀገር ለመኖር በጣም የምትሳቀቂበትና በሰላም ወጥቶ ለመግባት የሚያስፈራ ሁኔታ ነው ያለው ማለት ነው።
ከዚህ የተነሳ አብዛኛው ሳውዝ ሱዳናዊ የሚኖሩ በሰብአዊ እርዳታ ነው። ብዙ እንግዲህ አሁን አንጻራዊ የተለያዩ ሰላም ግንባታ ስራዎች እየተሰካሄዱ ነው ያሉት። ሀገሪቱ አሁን ምናልባት ትንሽ የተሻለ አንጻራዊ ሰላም አላት። ነገር ግን ጦርነቱ ያመጣው ተጽዕኖ በጣም ከባድ ስለሆነ እስካሁንም ደቡብ ሱዳናኖች ልጆቻቸውን የሚያስተምሩት ሌላ ሀገር፣ በተለይ ኡጋንዳ ውስጥ በአዳሪ ትምህርት ቤት ነው። ወደ ሀገራቸው መልሶ አብሮ መኖር እንኳን ቢፈልጉ ፍርሃት አላቸው። ለምን? በ2013 እንደ ፈረንጆች አቆጣጠር በ2016 ጦርነቶች ተካሂዶ ነበርና አሁንም ምንም ነገር ሊፈጠር ይችላልና ያንን ፈርቶ አሁን ተረጋግቶ የመኖር ነገር በዛ ሀገር ውስጥ የለም ማለት ነው። ኢንቨስትም ለማድረግ እንደዚሁ ፍርሃት አለ። አጠቃላይ ሲታይ ይሄ ምንድነው የሚያሳየው? የጦርነት መዘዙ በጣም ብዙ ነው። ኢቨን ተጽዕኖ ለረጅም ጊዜ ከኛ ጋር ይቆያል ማለት ነው። ሳውዝ ሱዳን ስንወስድ ወደ 12 ሚሊዮን ህዝብ ነው ያላት። እንግዲህ የተፈጠረውን ችግር ቀውስ ለመፍታት የተለያዩ ድርጅቶች፣ መንግስታዊ ያሉ ድርጅቶች እና ለጋሽ ድርጅቶች የተለያዩ ድጋፍ ስራዎችን እየሰሩ ነው የሚገኘው። ነገር ግን ከችግሩ አንጻር የሚደረጉ ድጋፍ በጣም አነስተኛ ነው። ይህን ወደ እኛ ሀገር ብንወስዶ እኛ ወደ 110 ሚሊዮን ህዝብ ነው ያለን። እንግዲህ ሰላም ባይኖረን እኛ ሰላማችን ቢጠፋ ምንድን ነው የምንሆነው? ይህን ሁሉ ህዝብ ይዘን ወዴት ስንሄዳለን? ወዴት ስንሰደዳለን? ማን ሲደርስናል ብለን ብንጠይቅ በጣም ለሰላም ትልቅ ዋጋ ሰጥተን እና ሰላማችንን መንከባከብ እንዳለብን እንግዲህ ይሄ ትልቅ ትምህርት ይሆነናል ማለት ነው። የምንኖርበትም ቀጠና ያው በጣም ፍራጃይል ነው። በእርግጥ ከሌሎች የምስራቅ አፍሪካ ሀገሮች አንጻር ስንታይ ሰላማችን እና የውስጥ መረጋጋታችን የተሻለ ነው። ነገር ግን በቅርቡ የምናያቸው በተለያዩ ቦታዎች ያሉ መፈናቀሎችን ስታይ፣ የሰዎች ሞት ስታይ፣ ይሄ በጊዜው ካልተገታ እንደ ሀገር በጣም ትልቅ ውስጥ ሊከተን ይችላል ማለት ነው። አሁን የጠቀስኳቸው ምሳሌዎችን እና በተለይ በቅርብ ጎረቤት ሀገሮቻችን ሶማሊያን ሁሉንም ብትወስጂ ያለው ሁኔታ እንደ ሀገር ለመቀጠል በጣም ያስፈራል እና እኛ ከነሱ ተምረን ለሰላም ዋጋ ሰጥተን አገራችንን በአንድነት በፍቅር አንድ ላይ ሆነን ሰላማችንን መጠበቅ ግድ ይለናል ማለት ነው። መልካም። ከዚህ አንጻር ከያናቸው ከጎረቤት ሀገራትም እንደዚሁም ከሌሎች የዓለም ሀገራት ተሞክሮ አንጻር እኛ አሁን ያለብን የሰላም ስጋቶች ምን አይነቶች ናቸው? ምን አመላካች ነገሮች አሉ? ምንድን ነው ሚስ ያደረግ ነው ወደዛ መስመር ለመግባት የሚለውን አስከትለን እናያለን። ከዛ አስቀድመን እስቲ ከምርጫ ጋር ያለውን ተያያዥነት ደግሞ እናንሳ። እንግዲህ ስድስተኛው ሀገራዊ ምርጫ ከፊታችን ነው ያለው። ከዛ ጋር በተገናኘ እንግዲህ በርካታ ዝግጅቶች አሉ በምርጫ ወቅት ይታወቃል። እኛም አሁን እዛ ላይ ያለ ነው። ምርጫ ላይ ግን በተለይ ደግሞ አፍሪካ ላይ ሲሆን ከበድ ቢልም በአብዛኛው ያለው ሀገራት የሚስተዋል ነገር አለ። የሰላም እጦት ቅድመ ምርጫም ሆነ ድህረ ምርጫ የሚስተዋሉ ቫዮለንሶች አሉ፣ የሰላም እጦቶች አሉ። ከዚህ ጋር በተገናኘ ምንድን ነው እስቲ መሰረታዊ ተያያዥነታቸው? ምርጫ ላይ ሰላም የሚደፈርስበት ሁኔታ የትኛው ወገን የትኛውን ነገር ሲስት ነው የሚለውን አጠቃላይ ያላቸውን ተያያዥነት እኔና ወደ መፍትሄዎቹ ደግሞ እናልፋለን። ኦኬ። እንግዲህ እንደሚታወቀው ያው ምርጫ ለአንድ ነገር በጣም ወሳኝ ነው። በተለይ ለዲሞክራሲ ስርዓት ግንባታና ለዘላቂ ሰላም በጣም አስፈላጊ ነው። ዜጎች ይበጀናል፣ የተሻለ ነገር ይሰራልናል፣ እኩልነትና ሰላምን ያመጣልናል ብሎ የሚያስቡትን ፓርቲ ወይ ግለሰብ የሚመርጡበት ፕሮሰስ ነው። እኛም በሀገራችን የተለያዩ ምርጫዎችን አካሂደናል። በእርግጥ የተካሄዱት ምርጫዎች ዲሞክራሲያዊ ናቸው የሚለው ነገር እንደው ሌላ ጥያቄ የሚያስነሳ ቢሆንም ማለት ነው። አሁንም አንቺ እንዳልሽው በቅርቡ ሌላ ዞን ምርጫ እናደርጋለን። እንግዲህ ምርጫ ለዘላቂ ሰላም ግንባታ ወሳኝ ቢሆንም ራሱ ደግሞ ይዟቸው የሚመጣቸው ስጋቶች አሉ። በተለያዩ ሀገሮች በአፍሪካ ቢሆን በእስያ በላቲን አሜሪካ ከምርጫ ጋር ተያይዞ የመጡ ግጭቶችን እናውቃለን። በእኛ ሀገር እንኳን ምሳሌ ብንወስድ በ97 ከምርጫ ማግስት በኋላ የሆነውን እናውቃለን እና እንዲሁ በቅርቡ እንኳን የዲሞክራሲ ተምሳሌ ተብለ በምትታወቁ አሜሪካ ከምርጫ ጋር ተያይዞ ግጭቶች ነበሩ። የሚያሳፍር ተግባር ተፈጽሞ ነበር እና
ይሄንን ስታይ ምርጫ ሁሌም እንከን ይኖራል። በተለይ ደግሞ እንደ ኢትዮጵያ ባሉ ታዳጊ ሀገሮች ገና የዲሞክራሲ ስርዓትን እየተላመዱ ባሉበት ሀገር ምርጫ ፍጹም ነው ብለን ያው መጠበቅ የለብንም፣ እንከኖች ይኖሩታል። አሁን ከዚህ ጋር እንዳልሽው አያይዘን ማየት አለብን። ለምንድን ነው ምርጫ ለሰላም ስጋት የሚሆነው የሚለውን ነገር የተወሰኑ ነጥቦችን ብናነሳው ኦፍኮርስ ሰፊ ጥናት ይፈልጋል። አንደኛ በምርጫ ቅስቀሳ ወቅት ፓርቲዎችና እጩዎቻቸው በደጋፊዎቻቸው ዘንድ የሚፈጥሩት አንሪያሊስቲክ የሆነ ኤክስፔክቴሽን አለ። አንዳንድ ስሜት ቀስቃሽ ንግግሮችንም ያው ያደርጋሉ። ከዚህ ጋር ተያይዞ ወደ ምርጫ ሲገቡ ማሸነፍንና ማሸነፍን ብቻ የመጨረሻ ግብ አድርጎ ስለሚገቡ ከማሸነፍ ውጭ ያለውን ማንኛውንም ውጤት ለመቀበል ዝግጁ አለመሆን ሁኔታ ይታያል። ስለዚህ ይሄ ውጤቱ እንደጠበቁት ካልሆነ ኦፍኮርስ ወደ ግጭት የሚወስድበት ሁኔታ ይኖራል። ከዚህ ጋር አያይዘን ማየት አለብን ራሱ ምርጫው የሚካሄድበት ወቅት አንዱ ምክንያት ሊሆን ይችላል። በተለይ በሀገሪቷ ውስጥ የተለያዩ ግጭቶች በየቦታው ካሉ፣ ህዝብ መንግስት ላይ ደስተኛ ካልሆነ፣ የውስጥም የውጭም እነዚህ ውጥረቶች ካሉ የምርጫን ውጤት ሰበብ በማድረግ ግጭት ለማነሳሳት ሰዎች ወይ ደግሞ ፓርቲዎች በውጭ ግፊትም ምክንያት ያገኛሉ ማለት ነው። በተለይ አሁን እኛ ባለንበት ሁኔታ የውጭ ተጽዕኖ ብዙ አለብን። ስለዚህ አንዳንድ ኃይሎች ከምርጫ በኋላ ግጭት ይፈጠራል ብሎ ያው ይህንን እንዳጋጣሚ በመጠቀም ሊያተረምሱን የሚፈልጉበት ሁኔታ ነው እና ስለዚህ ያለንበት ሁኔታም ራሱ ምርጫ የምናደርግበት ወቅት ለዛም ተገላጭ ያደርገዋል ማለት ነው። አንድ ሌላው መነሳት ያለበት ነጥብ ምርጫ የሚያስፈጽመው ተቋም በእኛ ኬዝ ምርጫ ቦርድ ላይም ምናልባት ተወዳዳሪ ፓርቲዎች እምነት ሊያጡ ይችላሉ። ምርጫ ቦርድ ብቻም አይደለም፣ በፕሮሰሱ ሌሎች ደግሞ የዲሞክራሲ የሰላምና የደህንነት ተቋማትም ገለልተኛ ካልሆኑ የቼክና ባላንስ የማይኖር ከሆነ ኦፍኮርስ እሱም አንዱ ለምርጫ ማኑ ለግጭት የሚዳርግ ጉዳይ ነው የሚሆነው ማለት ነው። መጨረሻ ላይ ተያያዥነታቸው አንድ ፖይንት ማንሳት ያለብን በእርግጥም ደግሞ ምርጫ ከተጨበረበረ ምንም ጥያቄ የለውም ያው ግጭት ኤክስፔክት ይደረጋል ማለት ነው። እንግዲህ እነዚህና ሌሎች ተያያዥ የሆኑ ምክንያቶች አንድ ላይ ወይም ደግሞ በተናጠል ሆኖ ለምርጫ ስጋት የሚሆኑበት ሁኔታ ይፈጥራሉ ማለት ነው። እንደ ሀገረኛ እንግዲህ ማሰብ ያለብን ምርጫ ስናደርግ እኛ ለብቻ የተለየ ነገር አይደለንም። በየትኛውም ሀገር ከምርጫ ጋር ችግሮች ይኖራሉ። እነኛን ችግሮች በሰላማዊ መንገድ እንዴት ማለፍ እንዳለብን የሚለውን ነገር ማየት ነው። እንግዲህ መልካም። እንግዲህ አሁን እንደተባለው ምርጫው ራሱ ይዞ የሚመጣው የሰላም ስጋት ሊኖር ይችላል። ከዛ አስቀድሞ ደግሞ ስንነጋገር እንደቆየ ነው ኢትዮጵያ በተለይም በቅርቡ ዓመታት ውስጥ የሰላም እጦት፣ የዜጎች መፈናቀል፣ የተለያዩ አይነት ግጭቶች ስጋትና ፈተናዎቿ መሆን ከጀመሩ ትንሽ ሰነባብተዋል እና እነኚህ ሁለት ሁኔታዎች በአንድ ሲገናኙ አሁን ባለንበት ሁኔታ በተለይ በሰላም ግንባታ ስራው መንግስት የሰላም ግንባታ ስራ እያለ የተለያዩ አካላትን አሳታፊ አድርጎ የጀመረውም ጥረት እንዳለ እዛ ላይ እሰራዋለሁ የሚለው ስራ እንዳለ ስለምናውቅ ማለት ነው። አጠቃላይ በእኛ ሀገር ሁኔታ አሁን ላይ የተደቀኑ የሰላም ሁኔታው ላይ የተደቀኑ ስጋቶች ምንድን ናቸው? ምን አይነት አመላካቾች ነገሮች አሉ? በአንተ እይታ እሱም እንዳስስቴውን ደግሞ እንደ ሀገር ያው ብዙ የሰላም ስጋቶች አሉብን። የመጀመሪያውን ለመጥቀስ አንደኛ የምንገኝበት ቀጠና ራሱ በጣም ፍራጃይል የሆነ ቀጠና ነው። በተለይ ደግሞ ከቅርብ ጊዜ ወዲህ አንዳንድ የመካከለኛ ምስራቅ ሀገሮች እና አንዳንድ ሀያላን መንግስታት በቀይ ባህር አካባቢ የተለያዩ ሚሊተሪ ቤዞችን በማቋቋም እርስ በርስ ፉክክር እያደረጉ ነው ያሉት እና ያ የበለጠ ቀጠናውን አደገኛ ቀጠና አድርጎታል። ስለዚህ እኛ ደግሞ እንደ ሀገር አንድነታችንን ጠብቀን ሰላም ከሌለን የበለጠ ተጋላጭ የምንሆንበት ሁኔታ በጣም ሰፊ ነው ማለት ነው። ስለዚህ አንደኛው ይሄ ስጋታችን ይሄ ነው። ሁለተኛው ስጋት ምናልባት ወደ ውስጣዊ ስጋት ከመጣት በፊት ከውጭ በተለይ ከግድቡ ጋር ተያይዞ እየደረሱብን ያሉ ጫናዎች ያ ሁላችንም እናውቃለን እና በተለይ ግድቡ በመሰራቱ ጥቅማችን ይጎዳል ብሎ የሚያስቡ ሀገራት በተለያየ ጊዜ ፍትሐዊ ያልሆኑ ቅድመ ሁኔታዎችን እያስቀመጡ ድርድሩ በጊዜው እንዳያልቅና በንጥልጥል እንዲቆይ እያደረጉ ነው ያሉት። ይሄም
በጊዜም ድርድሩን ካልቋጨ ነው ያው እንደ ስጋት ሆኖ መቀጠሉ የታወቀ ነው። ወደ ሀገሩ ስንመጣ እንደ ሀገር እንግዲህ በተለይ አንድነታችን የሚፈታተኑ ነገሮች አሉ። አንደኛው የጋራ የሆኑ አገራዊ አንድ የሚያረጉን አጀንዳዎች ላይ ብዙ እየሰራን አይደለንም። በጣም ትንንሽና በሚከፋፍሉን አጀንዳዎች ነው ተይዘን ያለነው። ከዚህ ጋር ታይዞ በተለይ መጥቀስ ያለብን ነገር በጣም ጽንፍ የወጡ አመለካከቶች በሀገራችን አሁን በጣም እየተስተጋቡ ነው ያሉት። በተለይ የኛን ብዝነት የማስተናግድ አመለካከት በአንድ በኩል፣ በሌላ በኩል ደግሞ አንድነትን የማይፈልግ እና በጣም መከፋፈልን ብቻ አድቮኬት የሚያደርግ ጽንፍ የሆነ አመለካከት አለ። እነኚህ ሁለቱን አመለካከቶች አንድ ላይ አለማምጣትና የሀገር መግባባትን ብሔራዊ መግባባትን መፍጠር ካልቻለን ስቲል ስጋት ይሆናል ማለት ነው። እንደ ስጋት ሆኖ ይቀጥላል። ይሄኛው አንዱ የሰላማችን ስጋት አድርገን መውሰድ እንችላለን። ሌላው አሁን ቅድም እንደጠቀስ ነው በሀገራችን በተለያዩ አካባቢ አሁን እየተከሰቱ ያሉ ግጭቶች፣ መፈናቀሎች እየተበረከቱ ነው ያሉትና እነዚህ እንግዲህ በላርጅ ስኬል በሀገሪቷ ውስጥ በጣም በስፋት እየሰፉ ከሄዱ እንደ ሀገር በጣም ትልቅ ችግር ውስጥ ያስገባና ስለዚህ አንዱ ይሄ የሰላም ስጋታችን ነው ብለን መቁጠር እንችላለን። ከዚህ ጋር ታይዞ ምናልባት ኢን ዘ ሎንግ ራን በጣም ብዙ ስራ አጥ ወጣቶች አሉን። ኢኮኖሚያችን በዛው ልክ አድጎ በብዛት ስራ እድል መፍጠር ካልቻለ በረጅም ጊዜ ለብዙ ወንጀሎች እና ለሀገር ውስጥ አንዳንድ ጥፋቶች ወጣቶቹ ሊጋለጡ ስለሚችሉ እሱንም እንደ አንድ ትሬት አይተን የሴኩሪቲ ትሬት አይተን እሱንም አድሬስ ለማድረግ መስራት ያስፈልጋል ማለት ነው። እንግዲህ እነኚህ የተወሰኑ እንደው ስጋቶች ናቸው። ብዙዎቹ ከነኚህ ጋር የሚያያዙ ስለሆነ እነሱን ለመጥቀስ ያህል ነው። መልካም። እንግዲህ ይሄንን ስንል ግን አሁን ምናልባት ሁሉም ሰው ደጋግመን እንዳልነው ከቅርብ ዓመታት ወዲህ ያለውን ሁኔታ የሚያስተውለው ነው። በየኤቭሪ ሃውስ ሆልድ ማለት ይቻላል የሰላም ሁኔታው ምን ያህል አሳሳቢ እንደሆነ ሰዎች ተገንዝበውታል ብለህ ታስባለህ? ይነሳል በመነሳት ደረጃ ሀገሪቱ ሰላም ላይ እንዳልሆነች ብዙ ችግሮች እንዳሉ ይነሳል። ግን አሁን በምንለው ደረጃ ምክንያቱም ቀደምም ማሳያ ታሪኮችን ስናይ ነበረ ወዴት ነው ይሄ ነገር የሚወስደን የሚለውንም ግንዛቤ ለመፍጠር ስለሚረዳ ማለት ነው። በዚህ ደረጃ እንግዲህ የሰላም ግንባታ ስራው ላይ ሁሉም ባለድርሻ አካል ነው እንደየደረጃው ሁሉም የየራሱን ድርሻ ይወስዳል። ከዚህ ውስጥ ህዝብ እንደ ህዝብ፣ መንግስት እንደ መንግስት፣ ምሁራን፣ ፖለቲካ ፓርቲዎች ሁሉም። ግን ሁሉም ጋር ምን አይነት ግንዛቤ አለ ብለህ ነው የምታስበው? አሁን አንተ በሚገለጸው ልክ ወይም ደግሞ ችግሩ በሚሻው ትኩረት ልክ ግንዛቤው አለ ብለህ ታስባለህ በባለድርሻ አካላት ዘንድ? ብዙ ጊዜ ስለ ሰላም በጣም የምንጨነቀው እኔም በግሌ የሆነ ነገር ደርሶ ስናይ ነው በእኛ ሲደርስ እና በሆነ አንድ ኢትዮጵያ ክፍል የተደረሰው ሰላም ብዙም ላይ ከነከነው ይችላል በሰው በራሱ ካልደረሰ በስተቀርና በደንብ ገብቶታል ብዬ አላስብም። ምክንያቱም ቢገባ ኖሮ አሁን በቅርብ ጊዜ እንኳን የተደረጉ መፈናቅሎች፣ ግድያዎች ባልኖሩ ነበረ። በእርግጥ እነኚህ ግድያዎችና መፈናቅሎች የሆኑ ያሉት ግጭቶች ህብረተሰቡ የፈጠራቸው ነው ብዬ አላምንም። ነገር ግን ለተለያየ ፖለቲካ ዓላማ ሊሆን ይችላል፣ በውጭ ኃይል ተጽዕኖ ሊሆን ይችላል። አንዳንድ ኃይሎች ህዝቡን እንደ ከበር ተጠቅመው የፈጠሩት ነው እንጂ ህብረተሰቡ ሰላም እንደሚፈልግና የሰላም አስፈላጊነትን እንደሚረዳ ነው የማስበው። ምክንያቱም ስለ ሰላም ስታስቢ፣ አገር ስታስቢ መጀመሪያ ከቤተሰብ ነው የምታስቢ እና ቤተሰብ መበተን አለ እንደ ተስፋ ራሱ አይኖረችም እና ስለዚህ ለሰላም መስጠት የሚገባን ዋጋ መስጠት በሚገባ ልክ አልሰጠንም። ስለዚህ ዝም ብሎ አንዳንድ ጊዜ ግንዛቤ የማስጨበጫ ስራዎች እየተሰሩ ቢሆንም ወደ ሰው ወርዶ የመዋህዱ ነገር ስቲል ትንሽ የሚቀር ይመስለኛል። ሌላው እዚህ ጋር ማንሳት የምፈልገው ነጥብ አሁን እንግዲህ ችግሮች እየተደራረቡ የመጡበትን ሁኔታ አስተውለናል። መንግስት ያው ለችግሮች መፍትሄ ለመውሰድ የሚያደርገውን ጥረት በየጊዜው እዚህ ላይ ነኝ የሚለውን መረጃ ይሰጣል። ከዛ አልፎ ግን ችግሩ በጣም ተደራራቢ መሆኑን እናስተውላለን።
እየባሱም ሲሄዱ እናስተውላቸው ነገሮች አሉ። ከመንግስት በኩል ለዚህ ነገር እንደ አንድ ጀስቲፊኬሽን ተደርጎ የሚነሳው ችግሩ ውሎ ያደረ ስለሆነ በዚህ በጥቂት ጊዜ ውስጥ ወደ ነበረበት ለመመለስ ወይም ደግሞ መፍትሄ የሚሆን ነገርን በአፋጣኝ ለማምጣት ያለውን አስቸጋሪነት ያነሳልና እኛ አሁን እየተደራረቡ ወይም ደግሞ እየባሱ ለምናያቸው ችግሮች በአንተ አሰስመንት በአንተ እይታ ምን ጋር ነው መስመር የሳት ነው ብለህ ታስባለህ? ያው ሰላም ማስጠበቁ ስራ የመንግስት ስራ ብቻ መሆን የለበትም እና የህብረተሰቡ የሁሉም በድርሻ አካል መሆን አለበት። ይሄ አሁን ባለፉት 3 አመት ወይ 4 አመት ያየናቸው መፈናቅሎች በዚህ ባጭር ጊዜ ውስጥ ተፈጠሩ አይደለም። እንደ መንግስትም እንደሚለው ያው የብዙ ችግሮች ነጸብራቅ ናቸውና በተለይ ደግሞ አገራዊ አንድነታችን በሚያጠናክሩ ስራዎች ላይ ብዙ ስራ ተሰሩና በጣም በሚከፋፍሉ አጀንዳዎች ስለተያዘን እነሱን ነገሮች ተጠቅሞ ግጭቶቹ እንዲባባሱ የተደረገበት ሁኔታ ነበር። ስለዚህ እንደ ህብረተሰብ አንድነታችንን መያዝ እንዳለብን፣ ሁለተኛ ይሄ ግጭትን የጥላቻ ነገሮችን እንደ ህብረተሰብ መጸየፍ መቻል አለብን እና አሁን እየታየ ያለው ምንጸየፋቸውና ምናወግዛቸው ግጭቶች እንኳን እንደ ሀገር አይደለም ማለት መርጠን ነው ምናወግዛቸውና ያ ደግሞ ሊከፋፍሉ ለሚፈልጉት አካላት ጥሩ ጉልበት ነው የሚሆነው። ስለዚህ እንደ ህዝብ አሁን ማድረግ ያለብን የትኛውም የሀገራችን ክፍል ትግራይ ሊሆን ይችላል፣ አማራ ክልል ሊሆን ይችላል፣ ኦሮሚያ ሊሆን ይችላል፣ የትኛውም ጋምቤላ፣ ቤኒሻንጉል ሊሆን ይችላል፣ ግጭቶች ሲፈጠሩ ኢትዮጵያ ውስጥ እንደተፈጠረ አውቀን እንደ ህዝብ በአንድ ድምፅ ማውገዝ ሲገባ አሁን እየሆነ ያለው እንመርጣለን። አንድ ሰሞን የሆነ ቦታ የተፈጠረውን እሱን እናጨዋለን፣ ሌላኛውም የራሱን ያጨዋል። ስለዚህ አሁን ምን እየሆነ ያለው እንደ አገራዊ መሆኑ ቀርቶ የመከፋፈል አይነት አዝማሚያ ነው ያለውና ህብረተሰቡ የራሱን ድርሻ መውጣት ይገባዋል። እንደ ከመንግስት ጎን መቆም ይገባዋል። ኦፍኮርስ መንግስትም ደግሞ የህግ የበላይነትን ማስከበር አለበት፣ የዜጎችን ደህንነት ማስከበር ያለበት መንግስት ነው። ስለዚህ ይሄ እጅ ለእጅ ተያይዘን በጋራ የምንሰራው ስራ ነው እንጂ ለአንድ አካል የምንተው አይደለም። ይሄ ባለፉት 30 ዓመታት ስንከተላቸው የነበሩ ስርዓቶች በተለይ የአገራዊ አንድነትን በማጠናክሩ መልኩ የተሰሩ ስራዎች አሁን እንግዲህ ያው በደንብ ተገልጦ ለዚህ ነገር አብቅቷል። ሌላ ከዚህ ጋር በተገናኘ ችግሮች ከተፈጠሩ በኋላ በተለይ ቶሎ በቁጥጥር ስር ከመዋል ጋር በተገናኘ የሚነሱ ነገሮች አሉ። አሁን የመረጃ ግልጸኝነት ከመንግስት ወገን ይነሳል። መንግስት ላይ የሚወድቅ አይነት ተጠያቂነት ተደርጎ መንግስት ግልጸኝነትን አይፈጥርም። እንደዚህ አይነት ሁኔታዎች ሲፈጠሩ የሆነውን ነገር እንኳን በአፋጣኝ ለህዝቡ ይሄ ሆኗል የሚለውን መረጃ ሳይሆን ቀጥሎ ጉዳዩን ተቆጣጥረነዋል የሚለው ኢንሲደንቱ ሳይነገር ወይም ደግሞ የሆነው ነገር ሳይነገር ተቆጣጥረነዋል የሚለው ነው መልስ የሚመጣው። ከመንግስት ወገን ግልጽ የሆነ ለህዝቡ የሚደርስ መረጃ ባለመኖሩ ለፌክ ኒውሶች፣ እነኛ ፌክ ኒውሶች ደግሞ ሌሎች የጥላቻ ንግግሮችን አንዱ ወገን ከአንዱ ወገን ጋር ያለው ግንኙነትና መስተጋብር ላይ ሌሎች አሉታዊ ኮንስኩዌንሶችን ይዘው የሚመጡ እንዲሆኑ እድል ይከፍታል በሚል ይነሳል። በሌላ ወገን ደግሞ የኖሩ ህዝቦች መካከል ለሰላም እጦት ምክንያት የሆኑ ነገሮችን ይዘው መሀል ላይ የሚደልሉ አካላት አሉ። በተለያየ ምክንያት በተለያዩ የግል የቡድንና የግል ፍላጎቶቻቸውን መነሻ በማድረግ ፖለቲካሊ ይሄ ነገር ይነሳል። አሁን ብዙ ኢትዮጵያ ውስጥ ለሚነሱ ግጭቶች እንደዚህ አይነት አካላት አሉ መሀል ላይ የሚለው ነገር ይነሳል እና ያን ግን ታሳቢ ሲደረግ ብዙ ጊዜ አይስተዋልም። ጥቃቅን ኢንሲደንቶች እንኳን ትልቅ ሀገራዊ መልክ እንዲኖራቸው ወይ የብሔር ወይ የሃይማኖት መልክ እንዲኖራቸው ተደርጎ ፖለቲካዊ ይዘት ተላብሰው ለግጭት መነሻ ሲሆኑ ይስተዋላል እና ከዚህ አንጻር ከመንግስት ወገንም የሚነሱ ትችቶች እና እንደዚሁም በህብረተሰቡም ደረጃ ደግሞ ያሉ ጉዳዮች አሉ እና አንተ ክፍተቱን ከዚህ አንጻር እንዴት ትመለከተዋለህ? እንግዲህ መንግስት ይሄ በጊዜ ሁኔታዎችን አለመግለጹ ያው ምክንያቱም ወር እነሱ ሊያውቁት ይችላሉ። ዝም ብሎ ስገምት ግን እኔ አንዳንድ ጊዜ እያንዳንዱ በየቦታ የሆነውን ነገር መግለጽ የበለጠ ህዝቡ በሰላም እንዳይኖር እርስ በርሱ እንዲከፋፈል በተለይ ደግሞ አሁን ካለንበት ሁኔታ አንጻርና ወደ መረበሽ እንዳሄድ አንዳንዶቹን ነገሮች ያው ሴኩሪቲ ሪዝንም ስለሚኖራቸውና መረጃውን ኮንቴል ሊያደርጉት ይችላሉ። ይህንን እንደ ማሳያ ነው ያነሳሁት ከመንግስት ከሚነሱ ትችቶች። አጠቃላይ ግን መንግስት ላይም ህብረተሰብ ላይ የሚነሱ ትችቶች አሉና ወደዛ መጣሉ። ስለዚህ ምንድን ነው እንዳልሹ እነኚህ ነገሮች በግልጽ ባለመነገራቸው ፌክ ኒውስ በተለይ በሶሻል ሚዲያው በጣም ይሰራጫሉ። ሰው ደግሞ እንደወረደ ነው የሚቀበለው።
ቼክ የማድረግ ከሌላ አካል የማጣራት እንትኑ የለም። ምንድነው እሱ ባህሉ ስለሌለ እሱ የበለጠ ነገሮች እንዲፋፋሙና ሌላ መልክ እንዲይዙ አድርጓል። ሶ መንግስት ማድረግ ያለበት መረጃውን እንዳለ በተለይ ተፈጸመውን ነገር እንዳለ ለህዝቡ ማቅረቡም ያው ብዙ ስሜቶችን ስለሚነኩና ህዝብንም ስሜታዊ ሊያደርግ ስለሚችል፣ ነገር ግን አትሊስት ለፌክ ኒውስ ተጋላጭ በማይሆን መልኩ መረጃን በተለይ ሳምንታዊ የሆነ የመንግስት አቋም በተለይ ፕሬስ እንትኖችን በፕሬስ ሴክሬታሪዎቹ ይህን ስራ በደንብ መሳይ ኖረባቸዋል እና ይህንን ግንዛቤ የማስጨበጡ ስራና መረጃውን አፕዴት ማድረጉ የመንግስት ስራ ነው። ኦፍኮርስ ያንን በደንብ መስራት ይኖርባቸዋል። ሌላው ህብረተሰቡ እንግዲህ ሶሻል ሚዲያ ላይ ብዙ ነገር አይተናል። የውሸት የሌላ ሀገር ፎቶ ሁሉ መጥቶ ብዙ ነገር ህዝብን ስሜት ለመቀስቀስ ህዝብን ለህዝብ ለመነሳት ብዙ ስራዎች ተሰርቷል። ግን ህብረተሰቡ ቆም ብሎ ማሰብ ያለበት እነኛ መረጃዎች ትክክል ናቸው ወይ ብሎ እንደው የመጠየቁን ባህል ማዳበር ይኖርበታል። እና ያየናቸው ነገሮች ኦፍኮርስ እውነት የሚሆኑ ይኖራሉ። ነገር ግን ብዙዎቹ ለተለያየ አላማ ህዝብና ህዝብን ለመቀየር ስለሆነ እነኚህን እንደወረደ ሳይቀበል እንደው ከሌላ አካል ማጣራት ቢቻል ያንንም ደግሞ ለመቅረፍ እንዳልሹ መንግስት ጊዜያዊ የሆኑ ኢንፎርሜሽኖችን በመስጠት ህዝቡ እንዲረጋጋ እና የመረጃ ሶርሱ በተለይ ከመንግስት ቢሆን ሞር ጥሩ ይሆናል ብዬ አስባለሁ። እንግዲህ ሚዲያዎችም እናንተም ወጣ ብላችሁ አንዳንዱ በሶሻል ሚዲያ የሚወጡ ፌክ ኒውሶች እውነት ናቸው የሚለው ነገር ወጥቶ አጣርቶ ለህዝብ ወገንተኛ ሳይኮን ትክክለኛው መረጃ ማቅረብም ደግሞ ከሚዲያዎች ይጠበቃል ማለት ነው። እና እነኚህም ማድረግ ከቻለን አትሊስት በውሸት የሚተላለፉ ዜናዎችን እና ዋናው ፌክ ኒውሶችን አትሊስት መቆጣጠር ይቻላል። ጥሩ፣ ወደ ምርጫ እንመለስ። ምርጫ ላይ እንግዲህ ከዚህ ቀደም 5 ያህል ምርጫዎችን አድርገናል። ቀደም ሲል አንተ እንዳነሳኸው ገለልተኝነታቸው፣ ተአማኒነታቸው ላይ አጠቃላይ ዲሞክራሲያዊነታቸው ላይ ጥያቄ የሚነሳባቸው ቢሆኑም በቁጥር ደረጃ ግን 5 አድርገናል። አሁን ያለው መንግስት ደግሞ አሁን በ6ኛው ሀገራዊ ምርጫ የተለየ ነገር ሊኖር ይችላል፣ የተለየ አስተዋጽኦ ሊያደርግ ይችላል። ምክንያቱም ሲመጣም ቃል የገባቸው ብዙ ነገሮች ስላሉ ከነበረው ስርዓት ከነበረው አስተዳደር በተለይ የተለየ ነገር ይዞ ይመጣል በሚል ታሳቢ ተደርጓል፣ ተስፋም ተደርጓል። ነገር ግን የምርጫ ሂደት ውስጥ ከተገባ በኋላ እንግዲህ በኮሮና ቫይረስ ወረርሽኝ ምክንያት ታጥፎ ነው። ምርጫ 2012 ነበር፣ አሁን ወደ 2013 የመጣው ማለት ነው። ግን በዝግጅት ሂደቶቹ ላይ የሚታዩ አንዳንድና ቅሬታም ጥያቄ የሚነሳባቸው ጉዳዮች አሉ። ዞረው በኋላ ላይ ፖስት ኢሌክሽን ቫዮለንስ በር ሊከፍቱ ይችላሉ ተብሎ እንደ ስጋት ሊነሱ የሚችሉና ሂደቱ ላይ ለሰላም እጦት በር ከፋች እንዳይሆን ምን ያህል የተማርን ይመስላል? ካለፉት ምርጫዎች በአንተ እይታ የምርጫ ሂደቱ እንግዲህ በተለይ ቦርዱ በገለልተኝነት ተዋቅሯል፣ የተሻለ ህግ አዘጋጅተናል በሚል ተደጋግሞ ተነስቷል። ግን በአንተ ምዘና እንደ አንድ ዜጋ እንዴት አየኸው የዝግጅቱ ሂደቱ ፖስት ኢሌክሽን ቫዮለንስን ለማስቀረት በሚያስችል መልኩ በምርጫውም ጊዜ ሰላማዊ ምርጫን ለማስኬድ ተአማኒ ምርጫን ለማስኬድ ምን ያህል የመጣንባቸው ሂደቶች ነጋሪ ናቸው ብለህ ታስባለህ በአንተ እይታ? በእውነቱ ያው አሁን ያለው አትሊስት የምርጫ ቦርድ በአንጻራዊነት ገለልተኛ ነው ብለን ማሰብ እንችላለን። በተለይ ከላይ ያሉትን ሰዎች ስናይ ማለት ነው። አንዳንዶቹም ተቃዋሚ ፓርቲ ውስጥ በመሪነት የነበረው ናቸው። ስለዚህ አሁንም ቅድም እንዳልኩት ኦሎ በሰደን እኛ አሁን በጣም ዲሞክራሲያዊ የሆነ ምርጫ ልናደርግ አንችልም። ያው ዲሞክራሲ በህደ ስለሚገነባ ማለት ነገር ግን ያሉ ጅማሬ ጥሩ ነው ብዬ ተስፋ አረጋለሁኝ። ነገር ግን አንዳንድ ያው በሚዲያ የምንሰማቸው አንዳንድ ተቃውሞዎች አሉ በሂደቱ ላይ እነሱ እንዳሉ ሆኖ እኔ ተስፋ ማድረጉ ከሌላው በተሻለ የአሁኑ ምርጫ ዲሞክራሲያዊ ነው ብዬ ጠብቃለሁኝ። ቲንግ ምርጫ ቦርድም ያንን ለመስራት እና ታሪካዊ የሆነ ምርጫ ለማካሄድ ዝግጅት እያደረገ ይመስለኛል። ነገር ግን አሁንም መርሳት የለብን ነገር ዊ አር ፍራጃይል ያለንበት ሁኔታ በጣም ሴንሲቲቭ ሁኔታ ነው እና ምክንያቶች ሊፈለጉ ይችላሉ። የምርጫ ውጤት ለመቀበል ወይ ለመግባትም ብዙ ነገሮች ሊኖሩ ይችላሉ። ነገር ግን አትሊስት አንጻራዊ የሆነ
ዲሞክራሲያዊ ምርጫ እናረጋለን ብዬ ተስፋ አረጋለሁ። ግን እንግዲህ ሌላው የምናየው ምርጫው ሲደረግና ከምርጫው በኋላ የሚመጡ ውጤቶችንም አይተን እንግዲህ አንድ ነገር ማለት ይቻላል። ጥሩ። ቅድም ስናነሳ እንግዲህ አጠቃላይ የኛ ሀገር የሰላም ግንባታ የዘላቂ የሰላም ግንባታ ስራ ላይ የተደቀኑ ስጋቶችን አይተናል፣ በምርጫውም እንደዚሁም ደግሞ አጠቃላይ ከቀጠናዊ ችግሮችንም ጭምር አንስተን። አሁን ደግሞ በምርጫ ለማድረግ ባለው ዝግጅት ውስጥ ባለው ሂደት ውስጥ ያሉ እየታዩ ያሉ ከህዝቡ የሚነሱ ቅሬታዎች አሉ። አንተም ደግሞ በስጋትነት ያነሳቸው ነበሩ ቀድሞ አጠቃላይ የሰላም ሁኔታው ላይ ስጋት ሊፈጥሩ ወይም ደግሞ ስጋት ይዘው ሊመጡ የሚችሉ ችግሮችን። አሁን ካለንበት እንግዲህ የተወሰኑ ጊዜያት ናቸው ለምርጫው የቀሩ። ለምርጫውም ሆነ ለአጠቃላይ ለዘላቂ የሰላም ግንባታው በተለይ ደግሞ ፓርቲኩላር ለምርጫው የሰላም እጦት ጉዳይ ስጋት እንዳይሆን የቀሩን ቁልፎች አሉ ወይ? ነገሮችን ለማስተካከል አሁን ባለን ቀሪ ጊዜ ቀድመህ መነሻ ላይ ካነሳቸው የሰላም ፕሪንስፕሎች አንጻር ምን ቀሪ ጉዳዮችን አሳክተን ይህን ምርጫ ሰላማዊ ማድረግ ይቻላል ብለህ ትገምታለህ? ስለ ምርጫው ነው ምሳሌ ብናወራ እንደ እንግዲህ መፍትሄ ማድረግ ያለብን ቅድም እንዳልኩት ስጋቶቹም እንደሆኑ ለመጥቀስ እንደሞከርኩት መፍትሄዎቹ አንደኛ ሁሉም የፖለቲካ ፓርቲዎች ገዢውን ፓርቲ ጨምሮ ኃላፊነት በተሞላበት መልኩ የምርጫ ቅስቀሳ ማድረግ ይኖርባቸዋል። ደጋፊዎቻቸውም የምርጫን ውጤት እንዲቀበሉ ከምርጫ ጋር ተያይዞ የሚመጣ ማንኛውም ተቃውሞ ሰላማዊ በሆነ መንገድ ለምርጫ ቦርድ ሊሆን ይችላል፣ ለሚመለከተው አካል ማቅረብ እንዲችሉ ይህንን ግንዛቤ መፍጠር ያስፈልጋል። ይህን የምናደርግበት ዋና ሁኔታ ከሌላው ጊዜ የተለየ አሁን ያለንበት ሁኔታ በጣም አጣብቂኝ ሁኔታ ውስጥ ነው ያለ ነው። የሀገራችን ሁኔታ እናውቃለን። ከውጭ ትግራይ ሁኔታ አለ፣ በሌሎች ክልሎችም ያሉት ሁኔታዎች አሉ። ከውጭ ደግሞ በጣም ብዙ ጫና አለብን ግድቡ ጋር በተያያዘ። ስለዚህ በተለይ ከግድቡ ጋር በተያያዘ ከምርጫ ጋር ተያይዞ የሚመጣውን ግጭት በጉጉት እየጠበቁ ያሉ አካላት ይኖራሉ። ስለዚህ የፖለቲካ ፓርቲዎች፣ ተፎካካሪዎች፣ ሁሉም የሀገርን ጉዳይ በማስቀደም አሁን ያለንበትን ሁኔታ ግምት ውስጥ በማስገባት ይህንን ጊዜ በጥበብና በአንድነት ህብረታችን ፈጥረን የምናልፍበት ሁኔታ መፍጠር ይኖርባቸዋል። ስለዚህ ይህንን ትልቅ ስራ መስራት ይኖርባቸዋል። ይህንን ከፓርቲዎቹ አንጻር ነው ይህንን የምለው። ቀጥሎ ያው ቅድም እንዳሉ ምርጫ ቦርድም ታሪካዊ የሆነ ምርጫ ማድረግ ይኖርበታል። እስካሁን በሂደቱ ያያቸውን ጉድለቶችና ከዚህ በሚቀጥሉት ወራቶችም በምርጫ ቀንም የሚኖሩ ጉድለቶችን ለይቶ ይሄ ምርጫ እኔ መጨረሻ ነው ብዬ ስለማላስብ ማለት መማሪያ ይሆነናል፣ ወደፊት ለምናደርጋቸው ብዙ ምርጫዎች መሰረት የሚጥልልን ይሆናል እና እነኚህ ጉድለቶች ለይቶ ከዛ በመማር ወደፊት ተከታታይ ምርጫዎችን ሁሉንም ያካተተ አካታቸውንና ግልጽ ምርጫ ለማድረግ ተቋሙንም ለመገንባት ይጠቀምበታል ብዬ አስባለሁ። ስለዚህ ያ ማድረግ ይኖርባቸዋል። ከዚህ ጋር ተያይዞ ህብረተሰቡ ላይ ስቲል አሁንም የግንዛቤ ስራ ማስጨበጫ ስራዎችን መስራት ይኖርብናል። በተለይ ሲቪክ ማህበራት፣ ሚዲያዎች፣ ኢቨን አክቲቪስቶች፣ የሃይማኖት ሰባርቶች፣ የሀገር ሽማግሌዎች፣ በመንግስት ተቋማትን በተለይ ሰላም ሚኒስትር የሰላም ግንባታው ላይ በደንብ ጥሩ ስራ መስራት ይኖርባቸዋል። ያን ካደረጉ ምናልባት ምርጫው በኋላ ሊመጣ የሚችለው ማንኛውም ነገር ለመቆጣጠርና ለመቀነስ ይጠቅማል ማለት። ስለዚህ እሱንም ትኩረት አድርጎ መስራት ያስፈልጋል። ከዚህ ጋር ተያይዞ ህብረተሰቡ አሁን ያለንበት ሁኔታ በደንብ መረዳት ያስፈልጋል። በጣም አጣብቂኝ ሁኔታ ውስጥ ነው ያለ ነው። ምርጫ ያስፈልገናል፣ ምክንያቱም ለዲሞክራሲ ስርዓት ግንባታና ለሰላም በጣም አስፈላጊ ስለሆነ ምርጫ እንደሚያስፈልገን ሁሉ ሀገራዊ ሰላምም ደግሞ እንደዛው በዛው ልክ ነው የሚያስፈልገን። ስለዚህ ሁኔታውን በመረዳት ያለንበት ሁኔታ በመረዳት ሌላ ቀውስ ውስጥ እንዳንገባ ከምርጫ በኋላ ሊመጡ የሚችሉት ማንኛውንም አይነት ግጭቶችን ከአሁኑ በመከላከል ታሪካዊ ግዴታውን ማወጣት ይኖርበታል። አንድ በጣም ምናልባት እዚህ ጋር መጥቀስ ያለብኝ ነገር የፖለቲካ ፓርቲዎች ምናልባት ጎረቤት ሀገሮቻችን አሁን ኬንያ ላይ ኡሁሩና ኦዲንጋ ብዙ ጊዜ በምርጫ እንትኑ ሲገቡ ነበር፣ ከምርጫ በኋላ ችግሩ ሲገቡ ነበር እና በዛም የተነሳ ደጋፊዎቻቸው ወደ ግጭት ይገባሉ። ግን መጨረሻ ላይ ተመልሶ እነሱ በድርድር ሰጥቶ በመቀበል ያው ስልጣንም ሼር ያደርጉና አብሮ ይቀጥላሉ። ነገር ግን የሚጠፋ የሰው ህይወት፣ የሚወድመው ንብረት በምንም አይተካም። ስለዚህ ህብረተሰቡ ይሄንን ግምት ውስጥ ማስገባት አለበት።
እንደ ሀገር ሀገር ነው አንደኛ ማድረግ ያለበት። ስለዚህ ዲሞክራሲ ምርጫ ማድረግ አለብን። ነገር ግን ነገሮች በተፈለጉ ልክ አንዳንዱ ያው ኤክስፔክቴሽንም ስለሆነ ማለት ነው እና እንደ ተፈለጉ ካልሆነ ፓርቲዎች እናሸነፋለን ብሎ ካላሸነፉ ውጤቱን በጸጋ መቀበል ይኖርባቸዋል ማለት ነው እና እነኚህ ስራዎች መስራት አለብን ብዬ አስባለሁ። እንግዲህ ይሄ ከምርጫ ጋር በተያያዘ ጥሩ መጨረሻ ላይ ምናልባት ማንሳት የምንችለው የዘላቂ የሰላም ግንባታውን ሁኔታ ነው። በዘላቂ የሰላም ግንባታ ኢትዮጵያ እንግዲህ የሰላም ሚኒስቴር እስከ ማቋቋም ድረስ በቅርብ ዓመታት ውስጥ የጀመረቻቸው ጥረቶች አሉ። የሚኒስትሪም እንግዲህ በተለይ የህዝብ ለህዝብ ግንኙነቶች ላይ የተለያዩ አይነት ጥረቶችና እንቅስቃሴዎችን አደርጋለሁ እያለ ይነግረናል በየጊዜው። እነኚህ ሁኔታዎች ምናልባት አስተውላቸው ከሆነ አጠቃላይ ከሰላም እሴቶችና ፕሪንስፕሎች አንጻር ምን ያህል አብረው መሄድ የሚችሉ ናቸው? አሁን በዚህ በእኛ የሰላም ሚኒስትሪ ስር እየሄዱ ወይም ደግሞ እየተደረጉ ያሉ እንቅስቃሴዎች ምን ያህል የታሰበላቸውን አላማ ማምጣት የሚችሉ ናቸው? ከተደቀነብን ስጋት አንጻር የምርጫውን አንስተናል። በዘላቂነት ደግሞ በዚህ በሰሜኑ የሀገራችን ክፍል በትግራይ ክልል ያለው ሁኔታ እናውቀዋለን። አሁን በአካባቢው የሰብአዊ ቀውስ አለ። መንግስትም ያንን ነግሮናል። እያደረጋቸው ያሉትን ክልሉን ወደ ነበረበት ለመመለስ ያለው የመልሶ ግንባታ ስራም እንደዚሁ አብሮ እየሄደ እንደሆነ እናውቃለን። ነገር ግን አሁንም ደግሞ በሌላ ጎኑ ደግሞ ግጭቶች አሁንም እንዳልቆሙ፣ በዛ መሀል ደግሞ ዜጎች ተጎጂ መሆናቸውን በተለያዩ መረጃዎች እናውቃለን እና ከዚህ አንጻር ይሄ ሚኒስትሪ የሚሰራው ስራ አለና ያው የማስተባበር ሀገራዊ ኃላፊነት በሱ ስር ስለሆነ የሁሉንም ባለድርሻ አካላት ተብሎ የሚታሰበው እየተደረጉ ያሉ ጥረቶች ምን ያህል የዘላቂ ሰላም ግንባታውን መሰረት ጣይ መሆን የሚያስችሉ ናቸው? የሚታዩ ክፍተቶችስ እንዴት መታረም ይችላሉ? ምን መፍትሄ ሊሆናቸው ይችላል? በዚህ እናጠቃል። እንግዲህ አጠቃላይ የሰላማችን ስጋት ለመቅረፍ መስራት ያለባቸው የሚሰሩ ያሉ ስራዎች ምናልባት በሰላም ሚኒስትር የሰሩትን ስራዎች ዝርዝር አላቅም፣ ያው ሀገር ውስጥም ስላለው እንኳ። ነገር ግን የሰላም ሚኒስትር ብሎ ማቋቋምና ሰላም ስራዎችን መስራት አንዱ የመንግስት ተነሳሽነትን የሚያሳይ ነው እና ይህ ሊበረታታ ይገባል። እንግዲህ የተለያዩ መድረኮች ተፈጥሮ በተለይ ሀገር ሽማግሌዎችንም እንደ እርቅ ውስጥ በማሳተፍ የሃይማኖት አባቶችን የተለያዩ ስራዎች ተሰርቷል እና ያ እንግዲህ ፕሮሰስ ነው። ምክንያቱም ለብዙ ዓመት የተጠራቀመን እንትን በሶስት ዓመት በሁለት ዓመት መለወጥ አይቻልም እና ስለዚህ የተጀመረውን ስራ በሰፊው ሁሉም ባሳተፈ ማንንም ሳያገል ኢንክሉዚቭ የሆነ ፕሮሰሱን መቀጠል ያስፈልጋል ማለት ነው። አገር ውስጥ እንግዲህ ሰላም ለማምጣት ሌላው ምናልባት ቅድም እንዳልኩት አገራዊ አጀንዳዎቻችን ያው በጣም አነስተኛ ናቸው። በጣም የሚከፋፍሉ ነገሮች ላይ ነው ፎከስ እያደረግን ያለ ነው። በተለይ ደግሞ ከታሪካችን ጋር በተገናኘ የተለያየ ታሪክ እይታ ነው ያለን። እኔ እንደዚህ አንድ ዜጋ ማለት የምፈልገው አንደኛ ያለፈውን ታሪክ በአውዱ አይቶ በልኩ አድንቆ ስህተቶችን ደግሞ ለይቶ ከነኛ ስህተቶች በመማር ሌላ አዲስ ታሪክ የጋራ ታሪክ መስራት ነው የሚኖርብን። ያንን ካደረግን ወደ እርቅ እንመጣለን፣ ወደ አገራዊ መግባባት እንመጣለን ማለት ነው። ስለዚህ ባለፈው ታሪክ ላይ በመነታርግና እንደው ታሪኩም እንደው ያው ለፖለቲካ ፍጆታ አንዳንዶቹም በጣም ስለሚጠመዘዙ ያው የጭቅጭቅ መንስኤ ይሆናል እና እዛ ላይ ብዙ ፎከስ ሳናደርግ እንደ ጋራ እንደ ሀገር መስራት በሚገባ ላይ ትኩረት ብናደርግ ሰላም ሚኒስትርም ይሁን ሌሎችም የወደፊት ራዕያችንን በግልጽ አስቀምጦ እንደ ህዝብ አንድ ለህዝቡ እናሳልፎ አብረን በምንቆምበትን ሁኔታ ማመቻቸት ይኖርባቸዋል ማለት ነው። ስለዚህ ሰላም ሚኒስትር አንድ የመንግስት ተቋም ነው። ነገር ግን በየደረጃ ያሉት ባለድርሻ አካላት የሃይማኖት ይችላሉ፣ ባህላዊ የግጭት አፈታት ስልቶችን በመጠቀም ስራዎችን መስራት ይቻላል። ይሄ ከአገራዊ አገር ውስጥ ያለውን የሰላም ስጋትን ለመቅረፍ አንጻር ነው። እንግዲህ ሌላው ግን መርሳት የለብን ቅድም እንዳልኩት ያለንበት ቀጠናም ፍራጃይል ከመሆኑ አንጻር በተለይ ከጎረቤት ሀገሮቻችን እና በዛ በቀጠናው ደግሞ ልዩ ፍላጎት ካላቸው ሀገሮች ጋር የቀረበ ትስስር በማድረግ በተለይ በጠቅላይ ሚኒስትር በዶክተር አብይ የተጀመሩ የቀጠናዊ ሀገሮችን በኢኮኖሚ የማስተሳሰር እና ሁለንተናዊ ትብብር የመፍጠሩን ስራ አጠናክሮ መቀጠር ያስፈልጋል። ያንን ካደረግን በተለይ የጂኦ ፖለቲክሱ በጣም የተቀያየረ ስለሆነ
እኛ ለራሳችን በዛ ደረጃ አዘጋጅተን የርኛ ሚና ከተወጣን አትሊስት ሊመጣ የሚችል ማንኛውም ተጽዕኖ በዛው ልክ አትሊስት መቀነስ እንችላለን ማለት ነው። እንግዲህ እነኛቸው ሌላው ምናልባት እንግዲህ መጣቀል ለማጣቀል ያህል እንደ ህብረተሰብ ስቲል መስራት የሚገባ ነገር ምንድነው? ስለ ሰላም ስናወራ ስለ ሀገር ጉዳይ ስናወራ ለሆነ አካል መተው የለባችሁም እንዳልኩት ቀደም ሁሉም የራሱን ድርሻ መወጣት አለበት። ችግር እኛ ጋር እስኪደርስ መጠበቅ የለብን። ምናችሁ በሌላ ሀገሮች የተፈጸሙት ነገሮች ክስተቶች ለኛ ትምህርትና የማንቂያ ደውል እንደሆኑ ተገንዝበን እንደ ህዝብ አንድ ላይ ማቆም ይኖርብናል። ምን ኖሮ አገር ሲኖረን ነው ሰላም ሲኖረን ነው። ስለዚህ እንደ ቀላል ነገር አይተን እንዳንናነቀውና ትልቅ ኃላፊነት እንዳለብንና በየጊዜው ሰላም ስራን የሰላም ግንባታ ስራን የሆነ ሰሞን ምን ሰራው ሳይሆን ሩቲን በሆነ መንገድ እንደ ባህል አድርገን ልንሰራው የሚገባ ስራ ነው ላለኝ አመሰግናለሁ። መልካም እኛም እጅግ አድርገን እናመሰግናለን። አቶ ብሩክ ከበደ ወደ ፕራይም ኦክታዊ መጥተው ስለሰጡን ማብራሪያና ስላካፈሉን ሐሳብ እጅግ አድርገን እናመሰግናለን። እኔም በጣም አመሰግናለሁ። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን የዛሬውን የፕራይም ወቅታዊ ዝግጅታችንን ነው። እንደተከታተላችሁት በምርጫና በሰላም ግንባታ ዙሪያ ያሉ ነጥቦችን አንስተን ተወያይተናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንቱ በሌሎች አጀንዳዎች ፕራይም ወቅታዊ ወደ እናንተ ይመለሳል። መልካም ጊዜ።